በትግራይ ክልል ደቡባዊ ዞን በራያ ለማጣወረዳ ና ከተማዋ በአማራ ታጣቂ ሀይል አማካኝነት ከቀያቸው ተፈናቅለው በመኮኒ ከተማ የተፈናቃዮች ካምፕ ላይ ተጠልሎ የሚገኙ ወገኖች በችግር ውስጥ መሆናቸው ይገልጻሉ ተፈናቃዮቹ እስካሁን ለተፈናቃዮች የተደረገ የምግብ እርዳታ ባለመኖሩ በከባድ ችግር ውስጥ እንደሚገኙ ለቪኦኤ ተናግረዋል ማለት ረሃብ አለ ጥማት አለ ብርድ አለ እዚህ ስሚንቶ ላይ ነው እየተኛን ያለን በጣም አስቸጋሪ ሆነብናል ማለት ነው ልጆች ይዘን አረጓጉች ይዘን ብዙ ችግር አለን ማለት ነው እርዳታ የለም አልተሰጠንም እስካሁን ልጆቼ ጋም በሽተኛ ባለቤት የሚ ቁጩ እያለው ምንም እዚህ ጋ ያገኘሁት ነገር የለኝም ህክምናም የለም ራብም አለን ምንጣፍ የለን መኝታ የለን ልብስም የለን ምንለው ሰው ጨርቅም የለንም የጸዳ ውሃ የለንም የጸዳ መኝታ የለንም ብሽተኛ አለ ልጆች ያዙ አሉ እርጉዞች አሉ አሁን የደረሱ ወድቀናል ና መንግስታችን አንድ ፍትህ ቢያደርግልን ነው ምንለው ምንም አይነት ነገር አገዜ አልተደረገልን ምንም አይነት ነገር እስካሁን ያየን አካል የለም ዝም ብለን ትምህርት ቤት ውስጥ ያለ ነው ምንም ምንጣፍ የለንም ምንም አይነት ነገር የለንም በጣም የከፋ ኑሮ ነው እየኖርን ያለ ነው ሌላው ተፈናቃይ ለቪኦኤ እንደገለጸው በአለማጣ ከተማ በማንነታቸው እየተለዩ ለእስርና ለእንግልት የሚዳረጉ ወገኖች አሁንም መኖራቸውን ለአሜሪካ ድምፅ ገልጿል 312 ሰዎች ታስረን ነበረ ከዛ እስከ በር ተክላይ ልሸኙን እስከ ላይ ተክላይ ሸኝተው ከብር ላይ ነው ወደዚህ የመጣነኛ ማለት ነው ምን ብለው ነው እስከ ብር ተክላይ ሸኝተው ትግሬ በመሆናቸው ወደ ትግራይ መሄድ አለባቸው የሚል ን ያመጡብን ሀሳብ ትግሬ ናቸው ይሄ ደግሞ እናንተ ያመለከትም ተብለ እንተፈናቀል ነው እስካሁንም ድረስ እሱ አልቆመም ይሄ ነገር እስካሁንም ድረስ አለ እየታሰሩ ናቸው ብዬ በየቀኑ በትግራይ ክልል የአደጋ ስጋት አመራር ኮሚሽን የቅድመ ማስጠንቀቂያ ና የግብረ መርስ ዳይሬክተር አቶ ገብረ እግዚአብሔር አረጋዊ በክልሉ እንደ አዲስ ባገረሾ ጦርነት ከ ሶስት ሚሊዮን በላይ አዲስ ተፈናቃዮች አሉ ብለዋል በመሆኒ ከተማ የሚገኙ ተፈናቃዮች ጨምሮ ሌሎችም እንዲታገዙ ለአለም አቀፍ የመጽሐፍ ተቋማት ጠይቀናል መልስ እየጠበቅን እንገኛለንም ብለዋል መቀለ ከተማ ብከፊል ብርክ ዝበልቲ መዛባልቲ እኦም ዘለው ናይ 39850 ተጠቀምቲ ጥራሕ ሓገዘ ምዕዳል በመቀለ ከተማ በከፊል አዲስ ተፈናቃዮች እርዳታ ተሰጥተዋል ላንድ ሞቶ 39850 ተፈናቃዮች ብቻ ነው እርዳታ እየተሰጠ ኣለው የነዚህ እየተገባደደ ነው ጥያቄ አቅርበናል በርከት ያሉ ተፈናቃዮች ነው እያሉት በየቤተ ክርስቲያኑ በየትምህርት ቤቱም እንዲሁም ከማህበረሰብ ጋር ተጠቅተው ነው የሚገኙት ለእነሱ የተባለ እርዳታ እስካሁን አልተላከም እሱ ጸድቆ እርዳታ ስጠዋቸው የሚል መልስ ነው እየጠበቅን የምንገኘው በደቡብ አፍሪካ የተደረሰው የሰላም ስምምነት እንደግፈዋለን ያሉት ተፈናቃዮቹ በስምምነቱ መሰረት እርዳታ ልናገኝ ይገባል እንዲሁም መሰረታዊ አገልግሎቶች ተከፍተው ወደ የቀያችን ልንመለስ ይገባል ሲሉ ገልጸዋል እኛ የምንለው ሰላም ነው የምንፈልገው አሁንም ሰላም ፈላጊ ነን ሰላም የሚባል እኮ በሽተኛ ከታከመ የሸገረው ሰው ታግዞ ቢሆን ነው ሰላም አግኝተ የምንለው እንጂ ተኩስ ቆመ ተብሎ ሰላም የሚባል እኮ ሰላም ተገኝቶ ሰውም ወደ ቀው ተመልሶ ነው እንጂ እንደዛ ሰላም ተብሎ እንደዛ አይነት ሰላም አለ ብዬ አልገምት ሰላም ነው ተብሎ እንትሄዳላችሁ ተባልነ ምንም አይነት ግን ያ ተስፋ እስካሁን ድረስ ያየንበት ነገር የለም ያው ሰላም ነው ይበላል እርግጥ ከዛ ተኩስና ከዛ ጦርነት ከሞት ላይ ትንሽ ታግሰናል ከጭንቀት ከራምና ከስደ ከመሄድ ሀገራችን ላይ ግን እንጃ ተስፋ ቆርጠናልሀገራችን እንጃ ስራችን ሀገራችን ተምልሰን ስራችንን የነበርንበት ሰላም ነው ምንፈልገው ከአለማጣ ከተማ ተፈናቅለው በመኾኒ የተፈናቃዮች ማዕከል የተመዘገቡ ከ17ሺህ በላይ ወገኖች እንዳሉ ከአስተባባሪዎች የተገኘ መረጃ ጠቅሶ ቪኦኤ ዘግቧል